በኢትዮጵያ በዜጎች የለውጥ ጥያቄ መሰረት በመንግስት የፖለቲካ የኢኮኖሚና ማህበራዊ የለውጥ እርምጃዎች እየተወሰዱ መሆናቸውን ይገለጻል ይህ የለውጥ ጉዞም መልካም እድሎችና ፈተናዎች ገጥሞት ነበር ባለፈው አንድ አመት ቀላል የማይባል አሁን እሰጥ አገባዎች እያየን ነው በፌዴራል መንግስት ተገቢ አይመስለኝም እንዳልኩት ደግሞ የህግም የፖለቲካ ፅንሰ ሀሳቡንም በደንብ ማወቅ ተገቢ ነው አስባለሁ። አንድ ሀገር ሉአላዊ ሀገር ኢትዮጵያ ያለው እኔ አንደርስካን በየቱም ሀገር እንደዛ ነው የፖለቲካ ፍልስፍ የህግ አስተሳሰቡ እንደዛ ነው ስለዚህ ክልሎች ያላቸውን መዋቅር የሚሆን አሰራር ከዚህ መሰረታዊ ፅንሰ ሀሳብ መሆን መቻል አለበት በሌላ በኩል ደግሞ ፌዴራላዊ ስርዓቱን ጠብቆ ሀገራዊ አንድነትን በማረጋገጥ በኩል ደግሞ የመገናኛ ብዙሀን አስተዋጽኦ ከፍተኛ ቢሆንም ከዋና ማዕከል የሚሰራጩ መረጃዎችና ከክልል መገናኛ ብዙሀን የሚለቀቁ መልእክቶች የተለያዩ መሆናቸው ችግሩን አባብሶታል ከማዕከል በሚሰራጩ መረጃዎችና ከክልል በሚሰራጩ ሚዲያዎች መካከል የትርክት ልዩነት የቅኝት እውነት ብለው የሚያስቡት ነገር ልዩነት ከመጣ እነዚህ ተመጋግበው ተደጋግፈው አገራዊ ትልቅ ምስልን ከመሳል ይልቅ የመከፋፈል ስሜት ይፈጥራሉ ህብረተሰቡም ይሄ ብቻ ነው የኔ ይሄ ነው ለእኔ የሚናገርልኝ ያኛው ግን ይልቅም የኔም ፍላጎት አኮስሶ ነው የሚናገረው የሚል ነገር ውስጥ ከገባ መከፋፈል ይመጣል ማለት በፖለቲካው ላይ የሚታየው ትኩሳትና እዛና እዚህ ተራርቆ ማሰብ በሚዲያዎቹም ላይ የተጋባ ይመጣል ማለት ነው እና ይሄ ደግሞ ለዘላቂ አብሮነትና አንድነት አንድን ሀገር ለመገንባት ላለው ጥረት የሚበጅ አይደለም በክልል ያሉ መንግስታት እንደ ፌዴራል መንግስት አይነት አድርገው አክት የሚያደርጉበት ሁኔታ በፍጹም ተቀባይነት የሌለው 11 ነው ብዬ ነው ማስበው እና መንግስቱንም ስቴትዋንም የስቴት ኦፍ ኢትዮጵያን ፑር ፒክቸር የሆነ ፒክቸር የሚሰጥ መገናኛ ብዙሀን የሚታዩ የመንግስት አሰራር ድክመቶችን በግልጽ መተቸትና ወደ ትክክለኛው ህግ አክባሪነት እንዲገቡ መስራት ይገባቸዋል ሚዲያው ራሱን መፈተሽ ሚዲያው ምንድን ነው ልያዝ የሚገባው ሀገራዊ አቋም በዚህ ላይ ብሎ ሲያበቃ ወጥ በሆነ መልኩ ዛሬ ያዝ ነገ ለቀቅ ሳይሆን ወጥ በሆነ መልኩ ያንን ሀሳብ በማራመድ ህብረተሰብም እንዲጋባበት የማድረግ ነገር ላይ መስራት አለበት ብዬ አስባለሁ በሀገሪቱ ዘላቂ ሰላም እንዲሰፍንና ሀገራዊ አንድነት እንዲጠናከር የፌዴራልና የክልል መንግስታት ሊሰሩ ይገባልን ብለዋል ባለሙያዎቹ በፌዴራል ና በክልል መንግስታት መካከል ያለው ግንኙነት ህገ መንግስታዊ ስርዓቱን ጠብቆ ሚዛናዊ በሆነ መንገድ ተፈጻሚ እንደሚሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ጋዜጣዊ መግለጫም ተናግረው ነበረው። በኮንስቲቱሽኑ መሰረት የፌዴራል ስርዓት ስለሆነ ክልሎች ማድረግ የሚገባቸውን እንዲያደርጉ የፌዴራል መንግስት ደግሞ በልኩ ስራውን እንዲሰራ ማድረግ ነው። የፌዴራል መንግስት ተዳክሟል ብሎ የሚደሰት ኃይል ካለ የውጭ ወራሪ ከመጣ እንጠቃለን የሚል ነገር ነው የተናገረ ያለው ማለት ነው በሌላ መንገድ ያለ መከላከል የሚያስችል የመከላከያ ኃይል መገንባታችን ይታወቃል እኛ ከክልሎች ጋር ያለን ኢንተርቬንሽን በትእዛዝ እንዲመሰረት አንፈልግም በህግ እንዲመሰረት እንፈልጋል ፌዴራል መንግስት ቅድም እንዳነሳሁት በየትኛውም ክልል ያልተከለከለ ሉዋላዊ ስልጣን አለው የፌዴራል መንግስት የማይገባባቸውና ክልል ሊሰራቸው የሚገባቸው ጉዳዮች ደግሞ አሉ በነዚያ ጉዳይ መግባት አለበት ወደፊትም አላምንም በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎች ሊሰጠን ባልደረባችን ሀብታሙ ደባሱ ያዘጋጀው መረጃዎች አሉ ሀብታሙ እንዴት ላል እንደ ምን ና መስገን የ ና የህገ መንግስት ባህርያት ምን ይመስላሉ የሚለውን አብረን እንቃኝ ተመልካቾቻችን በአለማችን 28 ሀገራትና ወደ 40 ከመቶ የሚሆኑ በፌዴራላዊ ስርዓት እንደሚተዳደሩ መረጃዎች ያሳያሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በፌዴራል መንግስትና በክልሎች የተዋቀረ ነው የዚህ ዘርፍ አጥሚዎች በተለይ ፌዴራሊዝም የሚለውን ሀሳብ በተለያዩ እይታዎች ይመለከቷቸዋል የተወሰኑ ነጥቦችን ነው አብረን የምንመለከት የመጀመሪያው የመንግስት አወቃቀርና ተጠያቂነት በፌዴራሊዝም ስርዓት ውስጥ የመንግስት አወቃቀርና ተጠያቂነትን በተመለከ በግልጽ የተቀመጡ ነጥቦች አሉ ሌላው የራስ አስተዳደር ና የጋራ አስተዳደር የሚባሉ በተለይ ሁለት ምክር ቤቶች አሉ በኢትዮጵያ ውስጥ የህዝብ ተወካዮች ምክር ቤት ና የፌዴሬሽን ምክር ቤት የሚባሉ ሁለት ምክር ቤቶች እንዳሉ የፌዴራሊዝም አጥኚዎች ያስረዳሉ የህገ መንግስት ጉዳዮች ገላጋየት ተቋማት በክልል መንግስታት በፌዴራል መንግስታት በህገ መንግስት ጉዳዮች ላይ ጥያቄ ሲኖር ይህንን በገለልተኛነት የሚፈጣ ተቋም የተደራጀ መሆን አለበት አንደኛው የፌዴራሊዝም ባህሪ ማለት ነው ነው የተጻፈ ህገ መንግስትም ሊኖር ይገባል በኢትዮጵያም የተጻፈ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አለ በዚህ መሰረት ነው አብዛኞቹ ሀገራት በፌዴራሊዝም የሚተዳደሩ የጋራ ሴቶቻቸው ማለት ነው ሌላው የምንመለከተው ራስን በራስ ማስተዳደር የሚባለው ሰልፍ ሩል የምንለው ክልሎች ራሳቸውን በራሳቸው ያስተዳድራሉ ሌላው አገርን በጋራ ማስተዳደር ወይም ሸርድ ሩል የሚሉት የፌዴራሊዝም ባለሙያዎች በተለይ ሀገራዊ አንድነትን በማረጋገጥ ማስቀመጥ እንደ ሀገር በጋራ የሚያግባቧቸው ትልቅ ነጥቦች ናቸው ሌላው የምንመለከተው ጉዳይ የፌዴራል መንግስት የክልሎችን ስልጣን አይጋፋም የራሳቸው እንግዲህ በኢትዮጵያ ትልቁ ስልጣን የፌዴራል ስልጣን ነው ይህ ስልጣን ደግሞ ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው ክልሎችን በተመሳሳይ የክልል ምክር ቤት ለክልሉ ተጠሪነት አለው ማለት ነው በአጠቃላይ ተጠያቂነታቸው ለዋላይነታቸው ለመረጣቸው ህዝብ ነው የኢትዮጵያ ህዝብ ተወካዮች ምክር ቤት ተጠሪነቱ ለህዝብ ለመረጠው አካል ነው ማለት ነው በዚህ መሰረት ነው የአሰራር መርሃ ግብሮችን የምንመለከታቸው በተለይም በኢትዮጵያ ህገ መንግስት በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ከአንቀጽ ሀምሳ ጀምሮ የፌዴራል መንግስት ምንድን ነው የሚለውን ዝርዝር ነጥቦችን ያስቀምጣል አንቀጽ ሀምሳ አንድ ና አንቀጽ ሀምሳ ሁለት የክልል መንግስታት ያላቸው ሀላፊነት ለይቶ በግልጽ ያስቀምጣል በመሆኑ ምክንያት የኢትዮ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በነዚህ አንቀጾች መሰረት ነው አጠቃላይ የመንግስት አሰራር በመር ላይ ተመስርቶ የሚተገብራቸው ማለት ነው ሌላው የምንመለከተው እንግዲህ በፌዴራል መንግስት የሚተገበሩ ዋና ዋና ወይም አባይት የምንላቸው ነጥቦች አሉ ሀገር አቀፍ ፖሊሲዎችን ስትራቴጂዎችን ማውጣት ይህ የፌዴራል መንግስት ኃላፊነት ነው መከላከያና የጸጥታ ተቋማትን እንዲሁም ህገ መንግስታዊ ስርዓቱን የመቆጣጠር የፌዴራል መንግስት ስልጣንና ኃላፊነት ነው የውጭ ጉዳይ ፖሊሲና ዓለም አቀፍ ግንኙነት ሀገራት ከሌሎች ሀገራት የሚኖራቸውን ዲፕሎማሲያዊ ግንኙነት የሚወስነው የፌዴራል መንግስት ነው የተፈጥሮ ሀብትን ሌሎችንም የክልሎችና ከክልሎች የሚያገናኝ መሰረተ ልማትን በዋናነት በፌዴራል መንግስት አማካኝነት የሚወሰን ይሆናል ሌሎችን ደግሞ ከክልል መንግስት ጋር በመነጋገር የሚተገበሩ ነው የሚሆኑት ማለት ነው በአጠቃላይ የክልልና እንዲሁም የፌዴራል መንግስታት በህገ መንግስቱ በሰፈሩ ነጥቦች ላይ ተመስርተው ግንኙነታቸውን ያሳድጋሉ ሀገራዊ እንድነታቸውን ያረጋግጣሉ ማለት ነው አንተነ ያሉ ነጥቦች እነኝ ናቸው በጣም አመሰግናለሁ በጣም አመሰግናለሁ